ሁላችን ሲቀያየርም ያመጋገብ መቀየር አለበት ተብሏል። ምን ይሻል? ለብቻ ብትስቋል ከፈዩ እኔ እየሰማሁሽ ነው፣ እየሳቁ አይደለም። እሺ እሺ፣ ምን መሰለህ፣ እነዚህ የእድሜ ክልሎችን በአምስት ነው የከፈሏቸው። እነዚህ ኢት ቢዩቲፉል የተባለ መጽሐፍ የጻፉ በተለይ በምግብ ደግሞ በጣም ትልቅ እውቀት ያላቸው ሰዎች ናቸው። እና በእድሜ የከፋፈልንባቸው ምክንያቶች ሰዎች እድሜያቸው እየጨመረ ሲመጣ ጥሩ ቆዳ፣ ጥሩ ቁመና፣ ጥሩ ኃይል እና ጤናማ እንዲሆኑ ማድረግ ያለባቸው ነገር ስለሆነ ነው ብለዋል። ለምሳሌ አሁን የመጀመሪያው ኬት መሰለ በሀያዎቹ የእድሜ ክልል ውስጥ የሚገኙ ሰዎችን ነው የጀመሩት። በተለይ ደግሞ በእነዚህ በሀያዎቹ የእድሜ ክልል ውስጥ የሚገኙ ሰዎች ለጤናቸው ወይ ላበላላቸው የሚጨነቁ ሰዎች አይደሉም ተብሏል። እነሱ በብዛት ያገኙትን ነው የምታግበሰብሱት። አዎ ጥሩ ጥሩ ነገር ነው አሁን የተናገርከው። እሺ እነዚህ እንዲሁም እነዚህ በሀያዎቹ እድሜ ክልል ውስጥ የሚገኙ ሰዎች የሚያተኩሩት ለጤናቸው ትኩረት የሚሰጡ ሳይሆን ወደ መዝናናቱ የሚያደሉ ይሄ ነገር ጠቃሚ አይደለም ይሄ ነገር ጠቃሚ ነው ቢባሉም ካዝናናቸው የሚጠጡ የሚያጨሱ፣ ስለዚህ ያን ያህል ለራሳቸው ወይም ለጤናቸው ትልቅ ትኩረት የማይሰጡ ናቸው። ግን እዚህ ጋርም ትኩረት መሰጠት አለበት ብለዋል። በዚህ እድሜ ክልል ውስጥ የሚገኙ ሰዎች ጥሩ ፕሮቲን መጠን ያላቸው ምግቦችን ማብዛት አለባቸው። ከአሳ፣ እንቁላል፣ ዶሮ ማግኘት የምንችላቸው ማለት ነው። ሌላው ደግሞ የቅባት እህሎችንም መጠቀም አለባቸው ተብለዋል። በተለይ ደግሞ የአረንጓዴ የአትክልት አይነቶች እነ አበባ ጎመን፣ ቆስጣ፣ ጎመን እነዚህን ምግቦች እና ፍራፍሬዎችን ማብዛት መቻል አለባቸው ተብሏል። በዚህ እድሜ ውስጥ የሚገኙ ሰዎች በእኛ ሀገር የሚያስኬድ አልመስለኝ። እንዴት በሀያዎች ውስጥ ያሉ ሰዎች ወጣቶች ብዙ ጊዜ ይህን እንደዚህ አይነት ነገሮች ላይ ትኩረት አይሰጡማ። ምንድን ነው ወደ በርገሩ እንደዚህ መስለኝ አይደል? አዎ እኮ ያስተካክላሉ ከአሁን በኋላ። አዎ እሺ፣ አሁን ለማስተካከል እሺ። በሰላሳዎቹ ደግሞ እንግባ። በዚህ የእድሜ ክልል ውስጥ አዳዲስ ሴሎች ቀስቀስ እያሉ የሚመረቱበት የእድሜ ክልል ነው እና የቆዳችንም ሁኔታ በጣም እየሳሳ ከነበረው ደግሞ ከጥሩ ይዞታ በጣም እየቀነሰ የሚመጣበት ደረቅ የሚሆንበት የእድሜ ክልል ነው። የሰውነታችን ደግሞ ክብደት ከሁሉም ካሉት ከእድሜያችን በአማካኝ ወደ ሰላሳዎቹ ላይ የመጨመር ነገር ይታይበታል። ስለዚህ እዚህም ላይ በጣም ትልቅ ትኩረት መስጠት አለብን። በተለይ የቫይታሚን ሲ መጠን ያላቸውን ምግቦች በደንብ ማዘውተር ይጠበቅብናል። በፍራፍሬዎችን፣ አትክልቶችን ቅድም ያነሳናቸውን በተለይ ደግሞ በሁሉም እድሜ ክልል መበላት አለባቸው ያሉት እነዚህ አረንጓዴዎቹን ነው፣ እነ ቆስጣ፣ እነ አበባ ጎመን ጎመንን ጨምሮ ማለት ነው። እና እነዚህ በደንብ መበላት ያለባቸው ናቸው በሰላሳዎቹ። ወተትም መጠጣት አለበት የተባለበት ነው። ሌላው ደግሞ በአርባዎቹ የሚገኙበት በዚህ እድሜ ክልል ውስጥ የሚገኙት ቅድም በሰላሳዎቹ ሊሆኑ ይችላሉ ያልናቸው የተለያዩ ለውጦች የሚጨምሩበት በይበልጥ ማለት ነው። ይሄ ከቆዳ ጋር ተያይዞ በተለይ የቆዳችን ነገር የሚቀየርበት ነው። ስለዚህ በተለይ ደግሞ በዚህ በአርባዎቹ ክልል ውስጥ የሚገኙ ሰዎች የፋት እና ይሄ ቅባት መጠን ያላቸው ምግቦች በጭራሽ መመገብ የለባቸውም። ራሳቸውን ከስጋ ከተለያዩ ፋት ከሚበዛባቸው ነገሮች ራሳቸውን ማራቅ መቻል አለባቸው። ስንዴ መመገብ የለባቸውም ተብሏል። በዚህ አካባቢ የሚገኙ ሰዎች ቅድም እንዳልናቸው በተለይ እነዚህ አሁንም እነዚህ ሰዎች ፍራፍሬ እና አትክልቶች በተለይ ደግሞ አትክልቶች ላይ በደንብ ማተኮር አለባቸው። ስለዚህ በአርባዎቹ የሚገኙት ደግሞ በጭራሽ ፋትና ቅባትን መራቅ አለባቸው ማለት ነው። ስለዚህ እነዚህ ሰዎች እንዲያደርጋሉ። ሌሎቹ ደግሞ ወደ ሀምሳ ክልል በሀምሳ እድሜዎቹ ክልል የሚገኙ በሀምሳ እድሜዎቹ ክልል ላይ ደግሞ ከሚገኙት አንድ ከሚቀየሩት ወይም ለውጥ ከሚታይባቸው በጣም ሰፊ ነገሮች የቆዳችን ነጠብጣብ የሚወጡብን ነገሮች ናቸው። በዚህ እድሜ ክልል ብዙ እንደዚህ አይነት ለውጥ ይታያል። በተለይ በክንድና በእጅ ላይ የሴላችን ደግሞ እርጥበቱ በ30% እንዲቀንስ የሚሆንበት የእድሜያችን ክልል ነው። ቆዳችን ደግሞ ደረቅና ስስ እየሆነ በጣም እየተቀየረ የሚመጣበት ነው። ስለዚህ በተለይ ደግሞ ሴቶች ላይ ደግሞ የሆርሞን ለውጥ የሚታይበትም ይሄኛው እድሜ ነው። በ50 እድሜ ክልል የሚገኙ ናቸው። ስለዚህ ከባድ የሆነ የቆዳ ለውጥ ይመጣል። ስለዚህ ለስላሳነቱን ለመጠበቅ
በጣም ከፍተኛ የሆነ ፕሮቲን የበዛባቸው ምግቦችና ፍራፍሬዎችም አትክልቶችንም ቢመገቡ የደም የስኳር መጠናቸውንም እንዲቀንስና መቆጣጠር እንዲችሉ ሆርሞናቸውንም መቆጣጠር እንዲችሉ ያደርጋል ማለት ነው። ስለዚህ በተመሳሳይ ምግቦቹ ተመሳሳዮች ናቸው ግን ያላቸውንም ለውጦችን ማወቅ አንድ ነገር ነው አይደል? በየድሜው ሌላ ሌላ አይነት ለውጦች እየመጡ ስለሚመጡ ማለት ነው። የመጨረሻው ደግሞ 60ዎቹ የ60ዎቹ ውስጥ የሚገኙት ይሄ ፋሺያ የሚባል በእጅና በታፋችን ቦታዎች ላይ የሚገኝ ጡንታችን መጠን የሚቆጣጠር ማለት ነው። ይሄኛው ደግሞ መሰለ በዚህ የድሜ ክልል ሰዎች ሲገቡ ይሄ ነገር እንዲቀንስ ይሆናል እና የቆዳም በጣም መሰብሰብ ወዙን ማጣት ይሄ አመዳማ ምንለው አይነት ቀለም እንዲኖር የሚያደርግበት ማለት ነው። ስለዚህ ይሄኛውም አንድ በ60ዎቹ ሰዎች ሲመጡ የሚቀየሩበት ወይም የሚያዩት ለውጥ ነው ማለት ነው። ስለዚህ በዚህም ጊዜ የፕሮቲን መጠን አይረሳም፣ ቫይታሚን ዲ ንጥረ ነገር ማግኘት መቻል አለብን፣ አሳ የመሳሰሉ ምግቦች ማግኘት መቻል አለብን ማለት ነው። እንደ ቀደሞቹ አትክልትና ፍራፍሬዎች እንዳለ ሆኖ ማለት ነው። እሱ እንዳለ ሆኖ ያ ሁሉም ጋር ስለሚገኙ እነሱ በጣም ጥሩ ጊፍት እና መሰግናለን። ከዛሬ ጀምሮ መቼም ከኛ ጋር ተጋፍተሽ አብይ በተለይ ከኔ ጋር ቦታኝ። እሺ እሺ፣ ሙዚቃ እንስማ። ስንመለስ የመጨረሻውን ክትባት እናቀርባለን። ሙዚቃ ግን አሁን የሙዚቃ ምርጫ ይሄ የኔ ነው። አዎ እኮ ያንቺ የኔ ነው ለማለት ሲሆን ሳይሆን አይ ከዛ በፊት የነበሩትን አስተዋውቃለሁ ለማለት ነው። እስካሁን እየተዋወቅኩ ነበር። ስለዚህ ያንቺ የቢዮንሴ ነው ሰምተን እንመለስ።